We can go anywhere. ሰላም ጋይስ፣ ኩኩሻ ነኝ ተመልሻለሁ። ዛሬ አሪፍ ነገር ነው ይዤላችሁ የመጣሁት እና ወደ እሱ ከማለፌ በፊት ቴሌግራም ላይ የተጠየኩት ጥያቄ አለና እሱ መልሳለሁ። ጥያቄው ምንድን ነው? ትክክለኛ ስም ኩኩሻ ነው ወይ ተብያለሁ እና ትክክለኛ ስሜ ማለት የትምህርት ቤት ስሜ ኩኩሻ አይደለም። ኩኩሻ እናቴ ያወጣችልኝ ስም ነው እና በጣም ስለምወደው ነው የምጠቀምበት። እና ማለት ማህበራዊ ሚዲያዎች ላይ የምጠቀመው ኩኩሻ ነው እና ትክክለኛ ስሜ በረከት ነው እና ይህን ፊት ይዞ በረከት ይከብዳል ትንሽ መሰለኝ እና አላቅም። ብቻ ኩኩሻን ስለምወደው ነው አብዛኛውን ጊዜ የምጠቀምበት። እና ወደ ዛሬው ቪዲዮ ስንሄድ እንዴት በቀላሉ ከፎቶ ላይ ስዕል መሳል እንደምንችል እናያለን ዛሬ። ማለት አብዛኛውን ጊዜ ለጓደኞቻችን ለልደት ምናምን ስጦታ ስዕል ብር ከፍለን አስለን ነው እና ይዘልናቸው የምንሄደው። እራሳችን አሁን መሳል እንችላለን ብርም ሳናወጣ እና እራሳችንም ስንስል የሆነ ቫሊዩ ይኖረዋል ለምንሰጠው ሰው እና ብትለማመዱ አሪፍ ነው። ማለት ቀለል ይላል። በተለይ ስዕል ምናምን ሞካክሩ ከሆነ ብዙም አይከብዳችሁም እና አሪፍ ነገር ታገኙበታላችሁ። ወደ ቪዲዮ ከመሄዳችን በፊት እባካችሁ እና ሰፖርት ብታደርጉኝ ደስ ይለኛል። ማለት በጣም ነው የሚያለፋው። ማለት እንደሌላው አይደለም። አንዳንድ ቪዲዮዎችን ዝም ብለን ገጣጥመን ምናምን እንደሚፖሰቱት አይደለም። ስዕል ስስል እየቀረስኩኝ ነው። ኤዲቲንግ አለ። ስዕሉን ብቻ ለመሳል ራሱ ከሁለት ሰዓት በላይ ነው የሚወስደው እና ብዙ ያለፋኛል። ሰፖርት ብታደርጉኝ ደስ ይለኛል። ላይክ፣ ሰብስክራይብ በማድረግ ኮመንቶችን በመስጠት አግዙኝ። ማለት አሁን የስዕል ቲዩቶሪያሎችን በአማርኛውን ፈልጋችሁ አታገኙም በእርግጠኝነት። ይህን ቻናል ከመክፈቴ በፊት ፈልጌ ነበር እና እኔ ጀስት ስዕል እየሳሉ መልቀቅ እንጂ እንደኔ እያንዳንዱ ነገር እያስተማሩ ምናምን የለም፣ አታገኙም በአማርኛ እና ብታግዙኝ ደስ ይለኛል። እና አሁን ቪዲዮ ከመጀመሩ በፊት ራሱ ላይክ እና ሰብስክራይብ ብታደርጉ ደስ ይለኛል። ቪዲዮን ካያችሁ በኋላ ደግሞ ኮመንት ብጽፉልኝ እና ብታበረታቱኝ ደስ ይለኛል። እና አሪፍ ነገር ዛሬ እንደማስተምራችሁ እርግጠኛ ነኝ እና አብራችሁኝ ነው። እሺ፣ ወደ ስዕሉ ስንመጣ መጀመሪያ ጆርጅ ፍሎይድን የመረጥኩት ለምሳል እና ግሪድ ነው የምናደርገው ፎቶውን እንደምታዩት ማለት ነው። እንደዚህ ግሪድ ከሰራ ነው በኋላ ፎቶውን እዚህ ላይ ያሉትን ፎቶ ላይ ያሉትን መስመሮች እያንዳንዱን ማለት ነው እነዚህን እንቆጥራለን። ከዛ ወረቀት ላይ እንደዚህ እናሰምራቸዋለን ማለት ነው። አሁን እዚህ ላይ ፎቶ ላይ ያለው 15x12 ነው። እኔም እዚህ ጋር በፈለግኩት መጠን አድርጌ 15x12 አስምሬያለሁ። ማለት የፈለጋችሁትን መጠን መጠቀም ትችላላችሁ። የእኔ 1.5x1.5ን የከፋፈልኩበት፣ እናንተ በሁለትም በአንድም እንደ አዲስ እየጀመራችሁ ከሆነ በአንድ ቢሆን አሪፍ ነው፣ ይበልጥ ምስሉ ይመጣላችኋል። እና ግን እየለመዳችሁ ከሆነ ምናምን 1.5x2 ምናምን ብትጠቀሙ አሪፍ ነው። እና እንደዚህ ካሰመርን በኋላ ፎቶ ላይ አሁን እኔ ለመጀመር የመረጥኩት ቦታ እዚህ ጋር ነው እና ይሄኛው ቦታ ስንተኛው መስመር ላይ ያለው የሚለውን ያለው ፎቶ ላይ እና እንደምታዩት ከላይ ወደ ታች የሚሄደው መስመር ላይ ሁለተኛው ላይ ነው ያለው። ከዛ ወደዚህ ወደ ጎን ደግሞ 1 2 3 4 5 አምስተኛ እና ሁለተኛ ላይ ነው ያለው ማለት ነው። ስለዚህ እዚህ ጋር ያሰመርኩት ጋር መጥቼ እዚህ ጋር ይኸው እንደምታዩት 1 2 1 2 3 4 5 ስለዚህ እዚህ ጋር የነበረውን እዚህ ጋር እንደዚህ አስቀምጠዋለሁ ማለት ነው። እና ቅርጹንም እንደምታዩት እዚህ ጋም ያለው ተመሳሳይ ነው ማለት ነው። ስለዚህ አንዴንን ከሰራው በኋላ በቃ መስመሩን ይዤ እዚህ ጋር እንደምታዩት ሙሉ ፊት የፊቱን ቅርጽ ማምጣት እችላለሁ።
እና ትንሽ ላሳያችሁ እንዴት እንደምሰሩ እና አሁን እዚህ ጋር አፍንጫውን ለመስራት ለእናንተ ለማሳየት እንዲቀለኝ ነው ቀድሜ እዚች ጋር ስየው ነበር በትንሹ። እና እንደምታዩት ያለው እዚህ ጋ ነው የአፍንጫው ጠርዙ መጀመሪያው ማለት ነው። እና እዚህ ጋም ሄጄ እሷን ቦታ ነው ፈልጋት። ከዛ እሷን ቦታ ካገኙ በኋላ እዚህ ጋ እንዳለው እንደዚህ ያሰምራለሁ ማለት ነው። ይኸው እዚህ ጋ ይኸው እንደምታዩት ማለት ነው። እና በቃ የአፍንጫው ቅርጽ እንደሄደው ነው እኔ የሚሄደው እዚህ መስመሮቹ ላይ ማለት ነው። እና በምንስልበት ጊዜ የራሳችንን ሳይሆን የምናስቀምጠው ያየነውን ነው። ማንኛውንም ነገር ማለት ከአይምሯችን ፈጥረን ማንስለው ነገር ከሆነ ያየነውን ነገር እያስቀመጥን ብንስል አሪፍ ነው። ያው እንደምታዩት የአፍንጫውን ቅርጽ በቀላሉ አውጥቼዋለሁ ማለት ነው። እና ሁሉንም ነገር እንደዚህ በቀላሉ ማውጣት ትችላላችሁ። ሁሉንም ቀስ በቀስ አሳያችኋለሁ። የፊቱን ቅርጽ አውጥቼ ጨርሻለሁ። እንደምታዩት የአይኑን፣ የአፍንጫውን፣ የከንፈሩን፣ የጆሮውንም ጭምር ማለት ነው። እና አሁን የሚቀረኝ የሰውነቱ እዚህ የትከሻው ምናምን አውጥቻለሁ ከነ ልብሱ ማለት ነው። እና አሁን የሚቀረኝ ሼዲንጉ ነው ማለት ነው። ስለዚህ ሼዲንጉን እዚሁም እያለ መስራት እችላለሁ ማለት ጠቆር አድርጌ ምስለው ከሆነ ስዕሉን እዚሁ መስመሮቹን ሳላጠፋ መስራት እችላለሁ። ግን አብዛኛውን ጊዜ እኔ ጠቆር ሳላረግ ነው ምስለው እና የግድ መስመሩን ማጥፋት ይኖርብኛል። ከዛ ቅድም እንደነገርኳችሁ እንደዚህ ከሳላችሁ በኋላ መስመሩን በማጥፋት እንደኔ የምፈልጉ ከሆነ ማለት ነው ወደ ሼዲንጉ መሄድ ትችላላችሁ ማለት ነው። እንደምታዩት አጥፍቼዋለሁ ሙሉን ማለት ነው ከፊቱ ላይም እና ያው ማድመቅ ይኖርብኛል። እነዚህ አንዳንድ የጠፉ መስመሮች አሉ። እዚህ ጋር ደግሞ ያላጥፎት ግሪዱን የሚጠቁር ቦታ ነው የልብሱ ቦታ እና ስለሚጠቁር እያጠፋው መልፋት የለብኝም እና እዚህ የደበዘዙ ቦታዎችን በስሱ አደማምቅና ከዛ ወደ ሼዲንጉ እገባለሁ ማለት ነው። ሼድ ስታደርጉ ጫፉ ወፈር ያለ እርሳስ ተጠቀሙ እና ማለት እንደዚህ ቀጠን ያለ ከሆነ ጀስት መስመር እንደ ማስመር ነው እንጂ የሚሆነው ለሼዲንግ ስለማይመች ወፈር ያለ ብትጠቀሙ አሪፍ ነው። Thank you.
የፊቱን ጨርሻለሁ። አሁን ወደ ልብሱ ነው የሚሄደው እና ያው የኛው ፓርት ጥቁር፣ እዚች ጋር የኛው ነጭ፣ እዚ ጋር ጥቁር ነው የሚሆነው እና ያው ሙሉ ነጭ ካረኩት ስለሚያስጠላ ትንሽ ነካነካ አርጓለሁ፣ የሆነ እንደ ፊቱ አይነት ከለር እዚ ጋር እና ወደ እሱ ነው የሚሄደው ማለት ነው አሁን እና ያው እነዚህን መስመሮች አውጥቼ ጨርሻለሁ። ማለት የሆነ ሪያሊስቲክ እንዲመስል ያደርግልናል እና የሆነ ማስተዋል ያለባችሁ ነገር እነዚህ የአፍንጫ ቅርጽ፣ የከንፈር፣ እዚህ የጆሮ ምናምን፣ የፊቱን እዚህ ጋር እንደምታዩት የፊቱ ላይ መስመር የተሰመረ አይመስልም እና ሪያሊስቲክ እንዲመስልልን መስመሮቹን አድምቀን ባናሰምር ጥሩ ነው። እዚህ ጋር ለልብስ ስለሆነ ነው እንጂ ለፊት እንደዚህ አይሰመርም እና መስመሮቹን ባታደምቋቸው ሞር ሪያሊስቲክ ይመስላሉ ምስላቸው፣ ስዕሎች ማለት ነው። የሆነች ያለምናገር ማለት በአንድ እርሳስ መሳል ስላላችሁ እኔ ሁለት እርሳስ ነው የተጠቀምኩት እና ማለት እጃችሁን ጫን ስትሉት ያጠቅሩላቸዋል። እንደምፈልጉት መጠን እያደረጋችሁ መጠቀም ትችላላችሁ እና ይህንንም ሼድ ያረኩት በአንድ እርሳስ ነው፣ ግን እንደ እጅ አያያዜ ነው። ማለት ጫን ስለው ያጠቅሩልኛል በደንብ፣ ካልተጫንኩት ደግሞ ደብዘዝ ያለ ነው የሚሰጠኝ ማለት ነው። እንደምታዩት ሰርቼ ጨርሻለሁ እና እየሰራው እየመሸ ነው እና አሁን 11 ተኩል አካባቢ ይሆናል። 9 ሰዓት ላይ ነው የጀመርኩት እና ያው ጊዜ ይወስዳል አሪፍ ነገር ለመስራት እና እንደምታዩት ከፎቶ ላይ እንዴት መሳል እንደምንችል አሳይቻችኋለሁ እና አሪፍ ነገር እንደወሰዳችሁበት ተስፋ አደርጋለሁ። ያው
ሰፖርት ብታደርጉኝ ደስ ይለኛል። ላይክ ሰብስክራይብ በማድረግ እና የሆነ ከዚህ የተሻለም ስራ እንድሰራ እንድታበረታቱኝ እላለሁ እና በሌላ ቪዲዮ እስከምንገናኝ ድረስ ሰላም ሁኑልኝ። Baby girl, I wanna love you like nobody else ever did.